بسم آب وولد ومنفس قدوس أهد واملاك آمين أساس سابي نگر تكرت لزق والا بيتكنت الناك كابابي هلو تاكيوش بيتا كريستيان سابرو بمقبات بكا سراتن يولي السكاكي قدي ياندفز امو نانتن نامرتو هادو ميدياتن اگروال تبك اي درق اللين اهونم سقات لينن يبوتو عباتوش ما ساس سابيانو دمس النونات شوزند باقن ياتشو تاقات آميولو بماقارات نتبابر عبرات چون قيوم سلامي نورن تسفانا نتام ودهك زيتو مرها قبر تكتاتيوش اندمس سنبتاتشو اكزيابير سلام كولات چنگاريون سنه قويتا بمسراك شو اگر سبكت عن دي بيتا كريستياني تبك اسراتن يابال تاوكو اتاك ايلوش تقدلو بمسراك شو اگر سبكت بلي بنزق والاورا دابي تكنسر بميگنيو يغورو قوتاك دوسيو عنسو جيورجيس بيتا كريستياني تبك اسراتن ياناتشو يتقدلوت اتو قبرمدين چاكولي تبالوتن بيتا كريستيانو نيمي تبكو قلسب نانتا ساس اسرامسكن ولت شاسرامس سامت امرت لليتلي تاتاكيو يسابرو بمقبات አሰቃቂው ኔታ እንደገደሏቸው ነው ተገለጸው ትናንትና ጧትም አስከሬኑ ከተገደሉበት ቦታ ተነስተ ረዳ ቤተ ክነቱ ስራ አስኪያሽ ካህናትና ምመናን በተገኙበት ጸሎተ ፍታት እንደተደረገላቸው ነው ተነገረው ይንን አሰቃቂ ግድያ በቤተ ክርስቲያን ግቢ መፈጸሙ ያሳዘናቸው ካህናትና ምመናንም በዚህ ቦታ ማስፈላጊው ጥበቃ ሊደረግልን ይገባል ብለዋል ሲል አመረተው አዶ ሚዲያ ዘግቧል ውዴግዜቱ ቤተሰቦች ኢትዮጵያ ለሰራቻት እናቷ ልክ እንደ ክብሪት ባሩዶን አባታለች ኦርቶዶክሳን ተፈናቃይ ተገዳይ እነርሱ ናቸው በቃላም ያላቸው ገኖች ቤተክርስቲያንንና ክርስቲያኖችን ለማጥፋት ሰበብ በመፈለግ ጥፋተኛ ያስመሰሉ ያቀርባሉ በመሰረቱ ያስተሳሰቡ ለት መሰረታዊ ችግሮች አሉበት የመጀመሪያው ታሪክ በመሰነድ ትውልድ በመግባር ኩትኩት ያቆየሽ ባለውለታ ቅርሶቹ አላገር ልዩ መተውቂያ ኮሚዮችን ማርኩ የሚያመጣውን ሳለ ያለ ስሟስ መሰጠቱ ነው ሁለተኛው ደግሞ ከነቴራ ቃሳብ ይዘው ጥፋተኛ ሳቱን ጥፋተኛ ስለሆነችና ካትፊዮስ ስለተባበረሽ መጥፋት ይገባታል ለንበቀላት የሚለው ነው እነዚህ ለማጥፋት ምክንያት ፈላጊው ገኖች ቤተክርስቲያንን ያቃጠሉና ምመናንን እየገደሉ ለምን ሲባሉ ጥፋተኛ ስለሆነች ይላሉ መቼ የት በማን እነማንን ተብለው ሲጠየቁ ግን መልስ ይላቸው ቤተ ክርስቲያንን ማቃጠልና ምመናንን መግደል የእምነቱ ተከታዮች ራሳቸውን ወደ መከላከል ከዚያ ወደ መጉዳት ሊሸጋገሩ እንደሚችሉ መረዳት ይገባል ለተፈጸመው ጥፋት አጽፋውን ቤተ ክርስቲያን ብትመልስ በአገር ላይ ሊከሰት የሚችለውን ጥፋት አስቀድሞ መረዳትም ይጠቅማል ጥናትን ሽፋን አድርጎ ላትፊዮ ዱለ የሚያቀብሉ አካላትም ከድርጊታቸው መቆጠብ ይኖርባቸዋል መንግስት አጥፊዎችን ለህግ ከማቅረብ በተጨማሪ ክርስቲያኖችና ለቤተ ክርስቲያን ከለላ መስጠት የሚኖርበታል አጥፊዎችም ክርስቲያኖችን ለማጥፋት የመዘዙ ሰይፍ ወደ ራሳቸው እንዳይዞርና እርስ በርስ መጠፋፋት ሊያስከትል እንደሚችል ደጋግመው ሊያስቡበት ይገባል በሃይማኖትና በዘር ምክንያት የተቀሰቀሰ ግጭት መብረጃ እንደሌለው በየሀገራቱ የተፈጸሙትን ጥፋቶች ማየት ይገባል ታሪክ መጥቀስ ብቻውን የውቀት ባለቤት አያደርግም ታሪክ መማር እንጂ ቅድስት ቤተ ክርስቲያን ሰዎችን ለመንግስተ ሰማያት ስታዘጋጅ በፍቅር ስባበ ትምርታ ለዝባበ እምነትን በመግባርም እንዲስተካከሉ በማድረግ ነው ከአፍሪካ ሀገራት መካከል ሀገራችን ብቻኝ የራሷ ፊደል ያላት ዘመን ተሻግሮ የዘመናችን የደረሰ ቅርሳ በርክታ ሀገራችን በመላው ዓለም እንድትታወቅ ያደረገች ባለውለታም ጭምርናት አፍሪካውያን በቅኝ ግዛት ሲማቅቁ ኢትዮጵያውያን የቅኝ ግዛት ቀንበርን ሰብረው ጥሎ የነጭን ትምክተኛነት አሰንፍሰው ጆቻቸው ቀና ብለን እንድንሄድ የመሪነቱን ሚና የተጫወተች ቅድስት ቤተ ክርስቲያን ናት። በውጭ አገራት በልዩ ልዩ ቋንቋ ተጽፈው እምነቱ ቀስነ ምግባር የሚያስተምሩ መጻሕፍት ኢትዮጵያዊ በሆነ ቢል ተርጉመው ትውልድ እንዲማርባቸው ሊቃውንቶቿ በአፍሪካ በመካከለኛው ምስራቅና በአውሮፓ የኢትዮጵያን ባህል ሃይማኖት ታሪክ በማስተዋወቅ የአምባሳደርነት ሚና እንዲጫወቱ ያደረገችው ይህች ቅድስት ቤተ ክርስቲያን ናት። ይህን የቤተ ክርስቲያን አስተዋጽኦ ዶክተር አክሊሉ ሀብቴ የኢትዮጵያ ምሁራን መነኮሳት በኢትዮጵያ መልካ ምድር ክልል ውስጥ ብቻ ሳይሆን ከዚያም ውጪ በሜድ በታሪክ ሊታወስና ሊጠና የሚገባ አስተዋጽኦ አበርክቷል በኢትዮጵያ አካባቢ በሱዳንና በግብጽ በየመንና በኢየሩሳሌም በአውሮፓ በሜድ እነሱም እየተማሪዎቹንም ስለ ኢትዮጵያ ቋንቋና ታሪክ ሃይማኖትና ባህል እንዲያውቅና እንዲጽፍ አድርጓል በማለት ገልጠውታል ኡነተኞቹ ተመራማሪዎች ያለ ኢትዮጵያ ቤተክርስቲያን ኢትዮጵያን ማሰብ እንደሚከብድ በመርምራቸው አረጋግጠው
እነቱን ካሰት ብስሉን ከጥር የሚጠቅመውን ከሚጎደው የተፈጸመውን ካልተፈጸመው ለይተው ከጥንካሬያችን እንድንማር ከስህተታችን እንድንጠበቅ ያደርጋሉ። ቤተክርስቲያንን ማዳከም ዓላማችንን ያሳካልናል ብለው የሚያስቡ ወገኖች ደግሞ ኢትዮጵያን ቅኝ ለመግዛት ፈልገው ቅስማቸው ተሰብሮ እንዲመለስ ያደረገችው ቤተክርስቲያን መሆኗን ስለተረዱ ስሟን ለማጥፋት ታሪኳን ለመበከል የጻፉትን አሉባልታ እውነት አድርገው በመውሰድ ታሪክ ሲያበላሹ በተቀመጡበት ያላፊነት ቦታ ጥፋት ሲፈጽሙ ይታያሉ። ሰውን በሰውነቱ ኩል ማገልገል ሲገባቸው በጎሳ ቋንቋ በጎጥ በቡድንና በባህል በመከፋፈል ስልጣንን ለክፉ ተግባርም ይጠቀማሉ። ህዝብን ለማገልገል የተሰጣቸውን ስልጣን ተጠቅመው ቤተክርስቲያንንና ምዕመናንን የማሳደድ ተልእኮም ይፈጽማሉ። አገር ሰላም ካልሆነችና ዜጎቿ በሰላም ወጥተው ካልገቡ አጥፊዎችም ችግር እንደሚገጥማቸው አልተረዱትም። በካናዳ፣ በቫቲካን፣ በጀርመንና በሌሎች አገሮች የኢትዮጵያ ጥናት ተቋማት እንዲከፈቱ ተመርምሮ የማያልቁ ቀት የያዙት የብራና መጻሕፍት ለዓለም እንዲተዋወቁ ያደረጉት ቤተክርስቲያናችን አስተምራ ሮማሃሩ ብላ ያስተማረቻቸው ሊቃውንቷ ናቸው። በሌላ በኩልም ሀገራችን እንግዳ ተቀበይ ሆነችውና ዓለም ፊቱን ያዞረባቸውን የመሐመድ ተከታዮችን ሳይቀር መጠጊያ እንድትሆን ያደረጋት ቤተክርስቲያን በእምነት ኩትኩታ በመግባራ ንጻ ያስተማረቻቸውን ነንጉስ አርማሩሮች ጃም ሳይሆኑ አስጠጉኝ ብሎ የመጣባቸውን አሳልፈው ለመስጠት ሰባይነት የተለያቸው ስላልነበሩም ጭምር ነው። ወርቅ ላበደረ ጠጠርህ ላበደረ አፈር እንዲሉ ይህን ሁሉ ለታለው አለሽ ቅድስት ቤተክርስቲያን የተሰጠው መልስ ግን ያስደንቃል። የደረሱበት መረጃ ካለ ማስረጃን መሰረት አድርጎ እውነት ማሳወቅ አንድ ነገር ነው። አሰትን እውነት እያስመሰሉ ማቅረብና ሰውን ለብጥብጥ መጋበዝ ግን ጤነኛ አእምሮ ያለው በእግዚአብሔር የሚያምን ሰው የሚፈጽመውም አይደለም። በየጊዜው ቤተክርስቲያንን የሚያቃጥሉ ክርስቲያኖችን የሚገሉት ንብረታቸውን የሚቀሙትና የሚያሳድዱት ከመጥፎ ድርጊታቸው እንዲታቀቡ መንግስት እርምት ይወስዳል ሲባልም ምንም ነገር እንዳልተፈጸመ እየታለፈ የማዘናጊያና የማረሳሻ ተግባር እየተፈጸመ ነው። ከምዕራባውያን የተኮረጀው ስርዓተ ትምህርት ባልነበረበት ዘመን የሀገራቸው አምባሳደር የነበሩ የውጭ ዲፕሎማት ሲመጣ አስተርጓሚ ሆኖ ሲያገለግሉ የኖሩ ሊቃውንትን ያፈራችን ቤተክርስቲያን ከዋለችበት ላለማሳደር ካደረችበት ላለመዋል እየተፈጸመ ያለው ግፍ መቆም አለበት። የሊቃውንቱን አስተዋጽኦ አክሊሉ ሀብቴ ሆኖም እዚያ ወይንም ኢየሩሳሌም የተደራጀ የመነኮሳት ማህበር ኢትዮጵያን በመወከል ወደ ኢጣሊያ ወደ አርመንም ወደ ቁስጥንጥንያም በመሄድ ግንኙነት ፈጥሮ እንደነበርና ምናልባትም ከአርመኖች ጋር በነበረ የቅርብ ግንኙነት አርመኖች ፊደላቸውን ሊቀርጹ የቻሉት ከኢትዮጵያ ፊደል እንደሆነም ይነገራል። ወደ ኢየሩሳሌም በሚመላለሱበት ዘመን እግረ መንገዳቸውንም ከሱዳንና ግብጽ ክርስቲያኖች ጋር የቅርብ ግንኙነት መፍጠራቸው ይታመናል። የቀድሞቹ የኢትዮጵያ ምሁራን መነኮሳት ፈርቀዳጅ አስተዋጽኦ እንዲመጠናት የሚገባው ነው ሲሉ ክሊሉ ይገልጣሉ። ቤተ ክርስቲያን ልጆቿ ሰው አክባሪ ሀገር ወዳድ የሥራ ፍቅር ያላቸው ራሳቸውን የማያስነኩ የሌላውን የማይፈልጉ አድርጋ ስታሳድጋቸው ጠባጫሪነትን በጉልበታቸው የሚመኩ መሆንን እንዲጸየፉ በማድረግ ነው። ጠላታቸውን በጽናትና በትዕግሥት እንዲቋቋሙ ሀገርና ሃይማኖት ሊያጠፋ የመጣውን የጥፋት ኃይል እንዲያሸንፍ ያደረገች ቅድስት ቤተ ክርስቲያን ናት። ይህ ድርጊቱ ያበሳጫቸው ምዕራባውያን ዘመናዊ ትምህርት ሰበብ በየሴሚናሪዎቻቸውና ኮሌጆቻቸው አስተምረው የላኳቸው ወገኖቻችን ነባሩን የኢትዮጵያ ሃይማኖትና የክርስቲያኑ ይተጋሉ የሚያናንቅ መልኩ የኛ ቢሆንም የነጭ ጉዳይ አስፈጻሚ አገሪቱን ለባዕድ አሳልፎ ለመስጠት የባለቤትነት ስሜት የሚያድርበት እንዳይሆን አእምሮን ለውጠው ሲልኩት ኖረዋል። በመመረቂያ ጽሑፍ ሰበብ ቤተ ክርስቲያንን ያለ ስሟ ስም ያለ ግብሯ ግብር እየሰጡ የዘመናችን ተመራማሪ ነንባዮች የግብር አባት ሆኑ። በዚህ ተግባራቸውም ትውልዱ በሰላም ውሎ እንዳይገባ እንቅልፍ ላጡ ወገኖች መንገድ መሪ የጥፋት ተባባሪ ሆኖ አልፈዋል። ይህን ለማረጋገጥ ራሳቸውን ታድሶ ብሎ የሰየሙ አካላት በተለያዩ የህትመት የብሮድካስት ሚዲያቸው በቤተ ክርስቲያን የሚያወርዱትን የስድብ ዶፍ መመልከት ይቻላል። በቅርቡ እንኳን ፓስተር ዮናታን አክሊሉ የለቀቀው ይታወሳል። በአካል መግዛት ያልተቻላቸውን ኢትዮጵያውያንን በአእምሮ ለመግዛት መሰሎቻችንንና በስጋ የሚዛመዱንን አእምሮ የለወጡ የሚልኩልንና እነሱም አልፎ ያጅ መንገደኞችና ለቤተ ክርስቲያን ጥላቻ ያደረባቸው ወገኖች እየጠየቁ የጻፉትን አሉባልታ በትክክለኛ ማስረጃ በመሞገት የእውቀታቸውን ግልብነት፣ የመረጃቸውን ተራነት፣ የትንታኔያቸውን አመክንዮ አልባነት ማሳየት ይኖርብናል። አጥፊዎች ታጥቀው ሲዘምቱብን ዝም ብሎ ማየት እሳት ማቃጠሉን የሰማ የዋህ
እኔ ሳር ውስጥ ተደብቄያለሁ በማለት የመለሰውን የሚያሳውስ ይሆናል። ቱሪስቶች ሊጎበኙ የሚመጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ገዳማት፣ አድባራት፣ ስዕላት፣ ብራና መጻሕፍትን እንዲሁም ንዋየ ቅድሳትን እንዲሁም ክርስቲያን ነገሥታት የገነቧቸውን አብያተ ክርስቲያናት ሐውልቶች፣ አብያተ መንግሥታትን ለመጎብኘት ነው። ይህን አስተዋጽኦ ላደረገች ቤተክርስቲያን መደገፍና መጠበቅ ሲገባ ስትጠቃ ዝም ብሎ ማየት ማሯን እንጂ ንቧን አልፈልግም እንደማለት ይቆጠራል። ለጥፋት የተሰለፉ ወገኖች በቤተክርስቲያንና በምዕመናን ላይ አደጋ ሲያደርሱ የግለሰቦች ጉዳይ እየመሰለ ይቀርባል። በመገናኛ ብዙሃንም ይነገራል። በሌሎች እምነቶች ላይ የሚፈጸሙ ወይንም ራሳቸው ፈጽመው ጅራፍ ራሱ ገርፎ ራሱ ይጮሃል የተባለውን ለሚፈጽሙት ግን መገናኛ ብዙሃን ጀምሮ የሚሰጠው ሽፋን የሚገርም ነው። ይህም ክርስቲያኖች ሲገደሉ፣ አብያተ ክርስቲያናት ሲቃጠሉ መረጃው በቶሎ እንዳይነገር ከተቻለም ተዳፍኖ እንዲቀር ለማድረግ እየተሰራ መሆኑን እንድንጠረጥር የሚያደርግ ነው። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ አልዓዛር ምስጢረ ቁርባንን ስራ ከሰራና የደቀ መዛሙርቱን እግር ዝቅ ብሎ ካጠበ በኋላ ስለ ስነ ስቅለቱ በነገራቸው ጊዜ ውስጣቸው መረበሽ፣ ፍርሃትና ድንጋጤ እንዳደረባቸው አውቆ ልባቸው አይታወቅ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ አስተምሯቸዋል። እኛም ልባችንን የሚያሳውኩ ጉዳዮች ይኖሩ ይሆናል። እነዚህ ጉዳዮች በአጠቃላይ ከራሳችን ወይንም ከውስጥና ከውጭ የሚመጡ ፈተናዎች በአንድ ወይንም በሁለቱም ሊሆኑ እንደሚችል ማስታወስ ይገባል። በዚህ ሰዓት ሁላችንንም ሊያሳውኩን ከሚችሉ ችግሮች መካከል አንዱ በቤተ ክርስቲያን ላይ እየደረሰ ያለው ፈተና ነው። ታዲያ ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በአንጻረ ሐዋርያት ለእኛ በዓለም ሳላችሁ መከራ አለባችሁ ነው ያለን። ከመካከላችሁ አድር ዘንድ መቅደስ ይስሩልኝ ያላት ሕንፃ ቤተ ክርስቲያንን ይሁን የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን የተባልን እያንዳንዳችን ምዕመናንም ሆነ ማኅበረ ምዕመናን በዓለም እስካለን ድረስ መከራ አለብን። በክርስትናው ምክንያት ክርስቲያን በመሆኑ ብቻ ሕገ እግዚአብሔርን ላክብር በኩል ገዛ በማለቱ ብቻ መከራ ያላገኘው ክርስቲያን ነኝ የሚል ሰው ቢኖር ክርስቲያን ሊባል አይገባውም፣ ክርስቲያንም አይደለም። ምክንያቱም ክርስቲያን ኑሮና ሕይወቱ የሥጋዊ መከራ ሕይወት ነውና። ለዚህም አይደል ጌታችን ማንም መስቀሉን ተሸክሞ ኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም ያለው። መስቀል ማለት መከራ ማለት ነው። መስቀሉን ብሎ ደግሞ እያንዳንዱ ምዕመን የራሱ የሆነ በአቅሙ ሊፈተንበት የሚገባ መከራ እንዳለው ከነገረን ክርስትናው ምክንያት ፈተናና መከራ ያልገጠመው ሰው እንዴት ብሎ ነው ከክርስቶስ ቃል በተቃራኒ ቆሞ እኔ ክርስቶስ ደቀ መዝሙር ነኝ ሊል የሚችለው? እንዲህ አይነቱ ሰው በድፍረት እንዲህ ሊል ቢችልም እንዲያ በማለቱ ግን ክርስቲያን አያሰኘውም። ለዚህም ነው አበው ቅዱሳን ሳይፈተኑ ሲቀሩ ጌታዬ ሆይ ምነው ተውከኝ እያሉ ወደ አምላካቸው በእንባ የሚጸልዩት። ቤተ ክርስቲያን እንዲህ ነች። ባለመላእክት ከተመሰረተች ጊዜ ጀምሮ ፈተና ተለይ ባለመ መላእክት ከተመሰረተች ጊዜ ጀምሮ ፈተና ተለይቶ አታውቅም። አሁንም ፈተናው ይቀጥላል። ሁላችንም ግን ጸንተን እንቆይ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።